ህይወት በጣም አጭር ናት። በህይወታችን ስንኖር ለሰዎች የደስታ ምንጭ እንጂ የሀዘን ምንጭ አንሆን። አሁን ያለንበት ጊዜ እኔ ምን ላድርግ ወይም ደግሞ እኔ ምን አድርጌ ሰዎችን ላስደስት፣ እኔ ምን አድርጌ ጓደኞቼን ላስደስት፣ ወይም ደግሞ ምን አይነት ስራ ሰርቼ በሰዎች ዘንድ መልካምነትን ላግኝ ከማለት ይልቅ ብዙዎቻችን አሁን ያለንበት ጊዜ እኔ ከማን እበልጣለሁ፣ እኔ እንደዚህ ነኝ፣ እኔ እሷን እበልጣለሁ፣ ወይም ደግሞ ሰዎችን ለማናደድ፣ ሰዎችን ለማስከፋት፣ ሰዎችን ደግሞ ለመብረጥ፣ ሰዎችን ለማስረቀስ፣ ለሰዎች እንባ እንጂ ለሰዎች ደስታ እየሮጥን አይደለም ያለነው። ግን አንድ ነገር ቆም ብላችሁ አስቡ። የሰው ልጅ ተሰባሪ ነው። ነገ ወይም አሁን ምን እንደሚፈጠር አናቅ። ስለዚህ ለሰዎች የደስታቸው ምንጭ እንጂ የሀዘናቸው ምንጭ በፍጹም አንሆን።